እኔ የፍቅር ሰው ነኝ። እኔ እንደናንተ ከህዝብ ጋር መባላትም አልፈልግም። በእናንተ ይመጣ ደግሞ ኃጢአተኛ እየሆንኩ ነው ማድረው። ሁሌ በተናገርኩ ቅጥር ወይ ለራሴ አልሆን ወይ ለልጆቼ አይሆኑ፣ ልጆቼ በረካ የላቸው፣ ከእግዚአብሔር አልተባረኩ። ስለዚህ በረካ ያለበት ቤት ልጆቼን ይዤ ገብቻለሁ። ይሄ ማንም አይቀይረውም፣ የራሴ አቋም ነው። ይሄ ዮኒ ማኛ ሆንሽ ምናምን፣ ዮኒ ማኛስ ፖለቲካ፣ ዮኒ ማኛ ሙስሊምም ይሁን ጴንጤም ሆን ይችላል የፈለገውን፣ ይህስ ፖለቲካ ፖለቲከኛ ነው፣ ከጊዜው ጋር ነው የሚገለባበጠው። እኔ ግን ፖለቲከኛ አይደለሁም። እኔ የአንድ ተራ ሴት እግዚአብሔር አማኝ የነበርኩኝ ኦርቶዶክስ ነኝ። ግን ኦርቶዶክሶች በአደባባይ ላይ ገፍተውኛል። ይሄ ሪከርድ አድርጉልኝ። ይሄ ኦርቶዶክስ የኢትዮጵያን ኦርቶዶክስ ክደውኛል፣ አስገድለውኛል። ግደሉት ነው የሚሉት፣ ግደለው ነው የሚለው፣ ግደለው ቁረጠው እያሉ ነው በየመንገዱ የሚያመሹት። እንዴት ነው እኔ ከእነሱ ጋር ተደምሬ እኔ ንጹህ ምንም ሰው እንዲገደል አይደለም። እኔ በግ ሲታረድ አልወድም። እኔ ቤተሰቦች አለቅሳለሁ። እኔ በግ እንኳን ሲያርዱ አልወድም። አይደለም ሰው እየገደል ከአብሬ ያንተን ሃይማኖት ሰፖርት አድርጌ ጥቁር ለብሼ ሰላማዊ ሰልፍ መወጣበት ምንም አይነት ነገር የለኝም። ምንም አይነት አሳማኝ ነገርም አልነበረኝ። ስለዚህ ሰው ወደ መረጠው ሃይማኖት መሄድ ጥሩ ነው። ከሙስሊም ተማሩ ኦርቶዶክሶች። እኔ ከእናንተ ጋር ኃጢአተኛ ሆኜ መሞት አልፈልግም። ለዛ ነው እየተኩት። ይሄ ትክክለኛ ታሪክ ነው። ኦርቶዶክስ ገዳይ ናት። ገዳይ መሆኗን ያወቁት አሁን ነው፣ ይሄ አራት ቀን። ኦርቶዶክስ ሰው ታዋርዳለች። ልጆቼን በየቦታው ገብታችሁ ያቸው። ልጆቼ ምን አረጉ? የተፖሰቱት በየመንገዱ ለምን? እና እነዚህ ኢትዮጵያዊ ናቸው፣ እነዚህ ኦርቶዶክስ ናቸው፣ እነዚህ ክርስቲያን ናቸው። እስኪ ገብታችሁ ልጆቼ ላይ የሰሩት ግፍ፣ የስምንትና የሰባት ዓመት ልጆች ሚዲያ ላይ ተዘርግተው ፋኖ አማራ ብለው ኦርቶዶክስ በከፈቱት ግፍ ልጆች አሁን በየቦታው ከቤት እንኳን ወጥተው ማያውቁት፣ ለግድያ እየዛቱ ኤቭሪዴይ ለግድያ ይዝቱብኛል። ልጆቿን ቁረጧቸው፣ ግደሉ።